ሰላም እንኳን ለሴቶች ቀን በሰላም አደረሳችሁ። ዛሬ ድምጼ ቶንስል ስለያዘኝ ድምጼ ተዘግቷል። በጣም ይቅርታ ጠይቃለሁ። ትንሽ ብቻ ነው ዛሬ በየማሉ ማወራው። እንኳን አደረሳችሁ ለሴቶች ቀን በዓለም ዙሪያ ያላችሁ ሴቶች በሙሉ። ዛሬ እንግዲህ ማዘጋጀው የፀጉር ውህድ በትንሽ ብቻ የሚዘጋጅ ነው። በሬት በአቮካዶ እና በኮኮናት ኦይል ብቻ ነው የሚዘጋጀው። ማለት ዛሬ እንቁላልም የለኝም ሙዝም የለኝም ለፀጉር ያዘጋጁት። ስለዚህ ባለ ነገር እንዴት እንደሚዘጋጅ ወይንም ደግሞ ባላችሁ ነገር አንድ የምትሆን ሁለት ማዘጋጀት እንደምትችሉ ኢንከሬጅ ላደርጋችሁ ነው። ስላነሰ ያለን ግብአት ስቲል መጠቀም እንደምንችል ላሳያችሁ ነው። ይህንን ሬት አይታችሁት ከሆነ ለኦልሞስት ለአራት ጊዜ በተከታታይ ወይ ለሶስት ጊዜ ተጠቅሜዋለሁኝ። ፍሪጅ ውስጥ ካስቀመጣችሁት ወይንም ቀዝቃዛ ቦታ ካስቀመጣችሁት ለረጅም ጊዜ መጠቀም ትችላላችሁ። ስለዚህ እኔ ይህንን ሬት ለረጅም ጊዜ ተጠቅሜዋለሁኝ ማለት ነው። ስለዚህ ዛሬ አንድ አቮካዶ፣ አንድ ሬት እና የኮኮናት ኦይል ትንሽ ነው። ሌላ ደግሞ ማለት የምፈልገው ሁልጊዜ ፀጉራችሁን ውህድ ከማዘጋጀታችሁና ከመቀባታችሁ በፊት ቆዳችሁን ኮኮናት ኦይል ወይንም ደግሞ ያላችሁን የፀጉር ቅባት ቆዳችሁን ተቀብታችሁ ማሳጅ አድርጉት እሹትና አንድ 10 ደቂቃ ከቆያችሁት በኋላ ይሄንን ውህድ ፀጉራችሁን ተቀቡት። ስትታጠቡትም ደግሞ በጣም ሻምፖ በጣም ኮንዲሽነር ደጋግማችሁ እንዲለቅ ብላችሁ ፀጉራችሁ ላይ ቆሻሻ ነገር ካለ ደጋግማችሁ አትጣውት። ምክንያቱም አብራችሁ ብዙ ይዛችሁ ስለምታወጡት ምንም ጥቅም አታገኙም። ጥቅሙን ታጡታላችሁ ማለት ነው፣ የውህዱን የተቀባችሁትን ውህድ ማለት ነው። ስለዚህ በአንዳንዱ ዙር ብቻ አሽታችሁ ከዛ ቅባት ተቀብታችሁ እንደተለመደው ሽሩባችሁን ተሰሩ። ስለዚህ ቅባታችሁን ቆዳችሁን ተቀቡ። ይሄንን ብዙ ውህዱን በተለይ በእንቁላል ሲኖረው ፀጉራችን ላይ በቃ እንደ ነጭ ነገር ስለሚሆን እሱን ደግሞ ስትፈከፍቁ ኦሬዲ ወዙን ይዛችሁ ትወጣላችሁ። ስለዚህ በጣም ወደ ቆዳችሁ ባታስጠቁትና መቀባት ወይንም ማግኘት ያለበት የፀጉራችን ዘለላ ስለሆነ ማለት ነው። ስለዚህ አሁን የምታዩትን ብቻ በማየት ብቻ እናንተ ያው ማዘጋጀት ትችላላችሁ። ይህንን ቪዲዮ ሰብስክራይብ ሳታደርጉ የምታዩ ካላችሁ ሰብስክራይብ አድርጉ። ላይክ፣ ኮመንት፣ ሼር እያደረጋችሁ ሰፖርት አድርጉኝ። ሰሞኑን እኔም ተቀዛቅዣለሁ፣ እናንተም ተቀዛቅጣችኋል። ስለዚህ አሁንም ፍቅራችሁን አሳዩኝ። ይህን ቪዲዮ የምታዩት ሰብስክራይብ ሳታደርጉ በጣም ብዙ ሰው እንደምታዩ ያው ሪፖርት ያደርገኛል ዩቲዩብ። ስለዚህ ሰብስክራይብ አድርጉ፣ ቀላል ነገር ነው። የደውል ምልክቷን ተጫኗት፣ ሌላ ጊዜ ስልክ ወደ እናንተ እንዲመጣ ማለት ነው። ስለዚህ እንግዲህ የዛሬው ይሄንን ይመስላል። የቀረውን ደግሞ ቪዲዮ አብረን እንከታተላለን ማለት ነው። እዚህ ጋራ ደግሞ የማሳያቸው የኮኮናት ኦይል ፀጉሬን መጀመሪያ የምቀባው ነው። ማስኩን ከመቀባቴ በፊት ቆዳዬን የምቀባው ቅባት ነው። እናንተም እንደዚህ ቅባት አዘጋጁ። እዚህ ጋራ ደግሞ ስፈጨው ወፍራም ስለሚሆን እርግጠኛ ነኝ ስለሚያያዝብኝ ስለሚያስቸግር ትንሽዬ ከባለፈው ያስቀመጥኩት ውሃ ላይ የጥቁር አዝሙድ ውሃ ያው እዚህ ጋር ነጫጭ ውስጡ የምታዩት ኮኮናት ኦይል ነው። ከፍሪጅ ስላወጣሁኝ ረግቶ ነበረ። ትንሽ ብቻ ጨምርና